ሰላም ሁላችም እንዴት ናችሁ? ዛሬ አንዳንድ ድራጎችን ነው የምናየው። የመጀመሪያው ሲጋሬት ነው። ሁላችንም እንደምናቀው ሲጋራ በውስጡ በጣም ብዙ ኬሚካሎች አሉት። ከነሱ መካከል አንደኛው ኒኮቲን የሚባለው ነው። ኒኮቲን ሱስ የሚያስይዘው ኬሚካል ነው። አዲክቲቭ የሆነው ኬሚካል ሲጋራ ውስጥ የሚገኘው ኒኮቲን ነው። ሌሎቹ አብዛኞቹ ኬሚካሎች ደግሞ ካርሲኖጅኖች ናቸው። ይሄ ማለት ካንሰር ያመጣሉ ማለት ነው ከነሱ መካከል አንዱ ታር ነው ታር የምንለው ጭሱ ከገባ በኋላ እንደ ዝቃጭ ሆኖ ሲቀር ነው እንደ ጥላሸት ሆኖ የሰዎቹን ሳምባ ከቦ ሲገኝ ጥቁር ነገር ማለት ነው ይጣበቃል ሄዶ ሳምባ ላይ ብቻ ደሞ አይደለም ጥርስም ላይ ይጣበቅና ያበልዛል ጥርሳቸውን እሱ ነው ታር የሚባለው እሱም ደግሞ ካርሲኖጅን ነው ካንሰር ማምጣት ይችላል ከዛ በተጨማሪ ደግሞ የሚያመጣቸው በሽታዎች አሉ ዲስ ኮስድ ባይታር ማለት ነው አንደኛው ኮሮነሪ ህርት ዲዚዝ የምንለው ነው ሰርኩላቶሪ ሲስተም ላይ እንደምናውቀው ልባችን ጋር ኮሮነሪ አርተሪ የሚባል የብለድ ቬዝል አይነት አለ ጥቅሙ ደግሞ ብለድን ለህርት መስጠት ነው ሰፕላይ ማድረግ ነው ይሄ አርተሪ ምን ይፈጠራል ሰዎቹ በሚያጨሱበት ጊዜ ታሩ ይገባና ብሎክ ያደርገዋል ይዘጋዋል ማለት ነው ያጠበዋል ስለዚህ ናሮወር ይሆናል ስለዚህ ኮሮነሪ አርተሪ ናሮ ሲሆን ሲጠብ ወይም ደግሞ ብሎክ ሲደረግ የሚፈጠረው በሽታ ኮሮነሪ ሀርት ዲዚዝ ይባላል ሁለተኛው ደግሞ ስትሮክ ነው ስትሮክ ላይም ብለድ ቬዝሎች ብሎክ ነው የሚደረጉት ነገር ግን እነዚህ ብለድ ቬዝሎች እንደ ቅድሙ ወደ ልብ የሚሄዱ ሳይሆኑ ወደ ብሬን የሚሄዱ ይሆናሉ ማለት ነው ስለዚህ በስትሮክ ደግሞ ብሬን አፌክት ይደረጋል ሜሞሪሎስ ሎስ ሊፈጠር ይችላል በፊት የነበራቸውን ህይወት ሰዎች ማስታወስ የሚያቀታቸው ጊዜ ይኖራል ስትሮክ ሲይዛቸው ማለት ነው መንቀሳቀስ ያቀታቸዋል ፓራላይዝድ ይሆናሉ እነዚህን ኢፌክቶች የማምጣት አቅም አለው ማለት ነው ስትሮክ ሶስተኛው ሲኦፒዲ የምንለው ነው ክሮኒክ ኦብስትራክቲቭ ፕልሞነሪ ዲዚዝ ይባላል ይሄኛው ደግሞ ሳምባ ውስጥ የሚገኙ ጥናንንጥዬ ሳኮች አሉ ወይም ኤር ሳኮች አሉ አልቬዮላ ሳክስ የምንላቸው ወይም አልቬዮላይ የምንላቸው እነሱ ላይ ታር በመጠራቀሙ ምክንያት ብሬክዳውን ማድረግ ይጀምራሉ በጣም ስስ የሆኑ ፓርቶች ስለሆኑ ቶሎ ብሬክዳውን ያደርጋሉ ይሄ ደግሞ ሲኦፒዲ የምንለውን በሽታ ያመጣል ማለት ነው የመጨረሻው ካንሰር ነው ካርሲኖጅን ነው ብለን ነው አደለ የጀመር ነው የከንፈር የኪድኒ የብላደር የትሮት የግሮሮ ማለት ነው እንዲሁም ደግሞ የሳምባ ካንሰር ያመጣል ከንፈር ግሮሮ እና ሳምባን ብንወስድ ዳይሬክት ሪሌሽንሽፕ አላቸው አይደለም። ሰው ሲተነፍስ በእነዚህ የሰውነት ክፍሎች እንደሚያልፍ ግልጽ ነው ኪድኒና ብላደር ላይ ስንመጣ ግን እንዴት ከእነሱ ጋር ሪሌሽንሽፕ እንዳለው እስካሁን ድረስ በደንብ የተጠና ነገር አይደለም ነገር ግን ኮንትሪቢዩሽን አለው ለነዚህ ካንሰሮች ተብሎ ይታሰባል ሁለተኛው ደግሞ አልኮል የሚባለው ድራግ ነው ይሄኛውን ሰዎች እንደ ሪክሬሽናል ድራግ ነው የሚጠቀሙበት ለመዝናናት ማለት ነው ኢፌክቱን ደግሞ ባለፈው አይተናል ከስሊፒንግ ፒል ጋር አያይዘን ሴዳቲቭ ወይም ዲፕሬሳንት ነው የሴንትራል ነርቨስ ሲስተምን ስራ ያቀዘቅዛል ወይም ስሎው ያደርጋል ማለት ነው ሌላው ኢፌክቱ ደግሞ ብለድ ቬዝሎችን ወይም ደግሞ ካፒላሪዎችን ያሰፋቸዋል ይሄንን ወደፊት ሆሚዮስታሲስ ላይ ስንደርስ እናየዋለን ሰውነታችን ሲሞቅ ካፒላሪዎቻችን መስፋት ይጀምራሉ ምክንያቱም ከደማችን ውስጥ ሙቀቱ ቶሎ እንዲወጣ እንዲተን ለማድረግ ማለት ነው አልኮል እንደዚህ አይነት ኢፌክት አለው ቫዞ ዳይሌሽን ይባላል ብለድ ቬዝሎቹ ዳይሌት ሲደረጉ ሰዎች ውስጥ የነበረው ሙቀት መውጣት ይጀምራል ለዛ ሪላክስድ ይሆናሉ ማለት ነው የመዝናናት የመፍታታት አይነት ስሜት ይሰማቸዋል ነገር ግን ለዚህ ብለው ወይም ለሪክሬሽን ብለው ቢወስዱትም እንኳን ሄልዝ ዲፌክቶች ግን አሉት ራስ ምታት ያመጣባቸዋል ዲሃይድሬሽን ያመጣል ዲሃይድሬሽን ማለት የውሃ ከሰውነት ውስጥ መውጣት ማለት ነው ምክንያቱም ደግሞ እነዚህ ሰዎች በጣም ነው የሚሸኑት ሲቀጥል ደግሞ ሊሰክሩ ይችላሉ በሚሰክሩበት ጊዜ ራሳቸውን ለኤችይቪ ያጋልጣሉ እንዲሁም ደግሞ ላልተፈለገ እርግዝና ራሳቸውን ይዳርጋሉ ሌላኛው ክሮሲስ ኦፍ ሊቨር የምንለው ነው ወይም ደግሞ የሊቨር ቲሹ ዳሜጅ መደረግ ማለት ነው ምን አገናኘው ከሊቨር ጋር ካልን የሊቨር አንዱ ጥቅም ዲቶክሲፊኬሽን ይባላል ዲቶክሲፊኬሽን ማለት ቶክሲክ የሆኑ ነገሮችን ብሬክ ማድረግ ማለት ነው ሰዎች ከሚጠቀሟቸው በጣም ቶክሲክ ወይም ፖይዝነስ ከሆኑ ነገሮች አንዱ ደግሞ አልኮል ነው ስለዚህ ሊቨር ውስጥ ነው ብሬክ የሚደረገው ሰዎቹ ቢንጅ ድሪንከር ከሆኑ ብዙ የሚጠጡ ሰዎች ናቸው ቢንጅ ድሪንከር የሚባሉት እንደዚህ አይነት ሰዎች ከሆኑ አልኮሉ በጣም ስለሚበዛ ሊቨሩ ብሬክ ዳውን የሚያደርገው ቶክሲክ ማቴሪያል በጣም ይበዛል በዛ ጊዜ ዳሜጅ መደረግ ይጀምራል ሊቨር ቲሹ ማለት ነው ያ ደግሞ የማይድን ስቴጅ ላይ ደርስና ሰዎቹ ሊገላቸው ይችላል ክሮሲስ ኦፍ ሊቨር ይባላል ኢት ኢንክሪስስ ሃንገር አይታችሁ ከሆነ ብዙ ጊዜ የሚጠጡ ሰዎች ፍትፍት ምናምን ይበላሉ ጠዋት ተነስተው ምክንያቱም ስለሚያርብ ነው ብዙ ያሸናል ደግሞ ሚያረባል ኦቨርታይም ደግሞ ብሬናቸውንም አፌክት ያደርጋል እና ብሬናቸው ወደ ፒንክ መቀየር ይጀምራል በኋላ ላይ ሙሉ ለሙሉ ዳሜሽ ስኪውን ድረስ ማለት ነው ኢትዮጵያ ውስጥ ፌመስ የሆኑት ወይም ዶሚናንት የሆኑት አልኮሊክ ድሪንኮች እነ ጠጅ እነ ጠላ እነ አረቄ ወይም ካቲካላ የምንለው እነዚህ ናቸው ሌላኛው ጫት ነው ይሄኛው ደግሞ ቅጠል ነው ቅጠሉ ነው ሰዎች የሚያኝኩት እና በውስጡ ካቶኒን የሚባል ኬሚካል አለው ይሄ ኬሚካል ደግሞ ወደ ሰውነት ውስጥ ከገባ በኋላ አይምሮ ውስጥ ካሉ ኒውሮ ትራንስሚተሮች ጋር አይምሮ ውስጥ ብቻ ሳይሆን ሌላም ሰውነት ውስጥ ካሉ ነገር ግን አይምሮ ላይ በጣም አፌክት የሚያደርገው ለዛ ነው ከኒውሮ ትራንስሚተሮች ጋር ሪአክት ማድረግ ይችላል ስለዚህ ብሬንን አፌክት ያደርጋል ማለት ነው ሌላው ኢት ኮዝስ ሎስ ኦፍ አፒታይት ጫት የሚበሉ ሰዎች ሆዳቸው ይነፋል አብዶሚናል ዲስኮምፈርት ስላለው ማለት ነው ሆዳቸው ውስጥ ሰላም የላቸውም ያማቸዋል ይነፋቸዋል እንደዚህ አይነት ነገር ስለዚህ አፒታይት የላቸውም። የአልኮል ተቃራኒ ነው ማለት ነው አልኮል ያስርባል ይሄኛው ደግሞ ምንም ኢንትረስት እንዳይኖራቸው ነው የሚያደርገው ምግብ ውስጥ እና ጫት ኢትዮጵያ ውስጥ ህዝቡ ከመጠቀም በተጨማሪ ደግሞ ወደ ሌላ ሀገር ኤክስፖርት ይደረጋል ኢት ኢዝ ዋን ኦፍ ሜጀር ኤክስፖርት አይተምስ ስለዚህ ሰዎች ጫትን ለመጠቀም ብቻ ሳይሆን ለመሸጥም ይፈልጉታል በተለይ እንደ ሀገር ደረጃ ኢኮኖሚ ማለት ነው ሌላኛው ካናቢስ ነው ይሄኛው ማሪዋና ሊባል ይችላል ዊድ ሊባል ይችላል ጋንጃ ሊባል ይችላል ብዙ ስም ነው ያለው እና በውስጡ ወደ አራት መቶ ኬሚካሎች ይይዛል ከነዚህ መካከል ስልሳዎቹ ካናቢኖይድ ተብለው ይጠራሉ ከነሱ መካከል ደግሞ በጣም የሚታወቀው ቲኤችሲ ወይም ደግሞ ዴልታ ናይን ሃይድሮ ካናቢኖይድ የሚባለው ነው ምን አይነት ኢፌክት አለው ይሄኛው አይምሮን ነው አፌክት የሚያደርገው ሜሞሪያቸውን አፌክት ያደርጋል የማስታወስ ችሎታን ኢሞሽናቸውን እንዲሁም ሞቲቬሽን ሞቲቬሽናቸውን ያጠፈዋል ማለት ነው ስለዚህ ደንዝዝ ሊያደርጋቸው ይችላል እንደዚህ አይነት ኢፌክቶች አሉት ከናቢስን ሰዎች ሲጠቀሙት ሊያጨሱት ይችላሉ እንዲሁም ሊበሉት ይችላሉ ሲያጭሱት አብዛኛውን ጊዜ ከቶባኮ ጋር ሚክስ በማድረግ ከሲጋራ ጋር በማድረግ ነው የሚጠቀሙበት ማለት ነው ካናቢስ ኢዘ ማይንድ ሃሉሲኖጀኒክ ድራግ ስለዚህ ሀሉሲኖጅንም ነው ሰዎቹ ድሪም እንዲያደርጉ ቁጭ ብለው የሌለ ነገር እንዲያስቡ ያደርጋቸዋል ማለት ነው በሎካል ኤሪያዎች ደግሞ ወደ ገጠራማ አካባቢው ላይ ምን አለ ኢንዲጂኒየስ የሆኑ ሜዲሲኖች አሉ ስለዚህ በሌላ ስም ፎልክ ሜዲሲን የምንላቸው ማለት ነው ስለዚህ በፎልክ ሜዲሲን ወይም በኢንዲጂኒየስ ሜዲሲን ደግሞ ለአንዳንድ በሽታዎች እንደ መድኃኒትነት ያገለግላል ለምሳሌ መልቲፕል ስክሌሮሲስ የሚባል ይሄኛው ከአይምሮ ጋር ከብሬን ወይም ከሜንታል ህልዝ ጋር የተገናኘ ነው ስለዚህ በሽታ እንደ መድኃኒትነት ያገለግላል ማለት ነው ሌላኛው ኤልኤስዲ ነው ወይም ላይሰርጂክ አሲድ ዳያተ ለማይድ የምንለው ይሄኛው ከሌሎቹ የሚለየው ላብራቶሪ ውስጥ የሚሰራ መሆኑ ነው የተወሰነ ከካናቢስ ጋር ደግሞ የሚያመሳስለው ሃሉሲኖጅን መሆኑ ነው ይሄ ማለት ሰዎቹ ድሪም እንዲያደርጉ ያረጋቻል ማለት ነው እና ኤልኤስዲ ትሪፕ የሚባል አለ ኤልኤስዲን የወሰዱ ሰዎች የማይቻል ነገር የሚቻል ይመስላቸዋል መብረር የሚችሉ ይመስላቸዋል እና ቢልዲንግ ላይ ወጥተው ይዘላሉ ከዛ በኋላ ይሞታሉ ይሄ ነው ኤልኤስዲ ትሪፕ የሚባለው ሰዎች ኤልኤስዲን ወስደው እንዘላለን ብለው እንበራለን ብለው ዘለው ሲሞቱ ማለት ነው ኢት ፈርስት ዩዘርስ የመጀመሪያዎቹ ተጠቃሚዎች ሲቪር የሆነ ሜንታል ኢልነስ ሊያጋጥማቸው ይችላል ሜንታል ህልዛቸውን በጣም በትልቅ ዲግሪ ነው አፌክት የሚያደርገው ኢቭን ለመጀመሪያ ጊዜ የሚጠቀሙትን ሰዎች ማለት ነው ሌላኛው ደግሞ ኮኬን ነው ይሄኛው ስቲሙላንት ነው ሴንትራል ነርቨስ ሲስተም ስራውን ያፋጥነዋል ሀርት ቤትን ይጨምራል ብለድ ፕሬርን ቦዲ ቴምፕሬቸርን ይጨምራል ያነቃቃቸዋል ከዛ ግን ከአጭር ጊዜ በኋላ ዲፕሬሽን ውስጥ ይከታቸዋል መልሰው እንዲቆዝሙ መልሰው እንዲደበሩ ያደርጋቸዋል ማለት ነው በጣም ለአጭር ጊዜ የሚቆይ ኢፌክት ነው ያለው እንደ ስቲሙላንት ይሄንን ደግሞ ለመጀመሪያ ጊዜ የሚጠቀሙ ሰዎች ሊሞቱ ራሱ ይችላሉ ህርት ፌለር ሊኖራቸው ይችላል ምክንያቱም ህርት ቤታቸው በጣም በፍጥነት ስለሚጨምር ማለት ነው ስለዚህ ኮኬን ሞር ከህርት ፌለር ጋር የተያያዘ ነው ኤልስዲ ደግሞ ከሜንታል ኢነስ ጋር ማለት ነው ሌላኛው ሄሮይን ነው ይሄኛው ደግሞ ፔንኪለር ነው ወይም አናልጀሲክስ ከሚባሉት ስር ነው የሚገባው እና ኦፒየም ፖፒ ከሚባል ፕላንት የሚዘጋጁ ድራጎች አሉ ከነሱ መካከል አንዱ ሄሮይን ነው ኦፒየም ፋሚሊ ይባላሉ እንደውም። ይሄኛው ደግሞ ኢት ኢንክሪዝስ ሪስክ ኦፍ ሀርት ኤን ብሬን ዳሜጅ ይሄኛው ደግሞ የኤልኤስዲ እና የኮኪን ድብልቅ ይመስላል አይደል ብሬንንም አፌክት ያደርጋል ደግሞ ሀርትንም አፌክት ያደርጋል ሊቨርን አፌክት ያደርጋል ሄፐታይተስ ያመጣል ኤች አይቪ ሪስክ ያመጣል እዚህ ጋር ጥያቄ ሊያስጠይቅ ይችላል ምክንያቱም ቀጣይ ያለውን ነገር ብታዩት ሄሮይን ተጠቃሚዎች ምንም አይነት የረሃብ ስሜት አይሰማቸውም የአልኮል ተቃራኒ ማለት ነው ምንም አይነት ሴክሻል አራውዝ አይኖራቸውም እንዲሁም ደግሞ ፔን አይኖራቸውም ምክንያቱም ፔን ኪለር ስለሆነ ያደነዝዛቸዋል ምንም አይነት ህመም አይሰማቸውም እኛ ደግሞ ሁላችንም የምናውቀው ኤች አይቪ ናይንቲ ፐርሰንት በምን እንደሚተላለፍ እናውቃለን ሶ ሴክሽዋል አራውስ ከሌለ ሰዎቹ እንዴት ነው አይቪ የሚጋለጡት ሰዎቹ ሄሮይን እንዴት ነው የሚጠቀሙት ወይ በውሃ በጥብጠው ፓውደር ነገር ነው በውሃ በጥብጠው በስሪንጅ ይወስዱታል አለበለዚያ ያሸቱታል ይስቡታል በአፍንጫቸው አለበለዚያ በሬክተም ነው የሚያስገቡት አብዛኛውን ጊዜ ግን እየተቀባበሉ ስሪንጅ ደም ስራቸው ውስጥ ነው የሚወጉት በዛ ጊዜ ነው ለኤችይቪ የሚጋለጡት ማለት ነው ስለዚህ እንዴት ነው ሄሮይንን የሚጠቀሙት የሚለው ማወቅ አስፈላጊ ነው ሶ እነዚህ ሁሉ ሪክሬሽናል ድራግ ተብለው የሚወሰዱ ድራጎች ምን አይነት ባህር ያላቸው ለሁሉም ኮመን የሆነ አንደኛ ሁሉም አዲክቲቭ ናቸው ሁሉም ሰዎችን ሱሰኞች ያደርጋሉ ሁለተኛ ሴንትራል ነርቨስ ሲስተምን በዋነኝነት ብሬንን አፌክት ያደርጋሉ ሶስተኛ ህልዝን ዳሜጅ ያደርጋሉ ልብን ሊሆን ይችላል ሊቨርን ሊሆን ይችላል ብሬንን ሊሆን ይችላል ሌሎች የሰውነት ክፍሎችንም አፌክት ያደርጋሉ ስለዚህ እነዚህ ለእነዚህ ሪክሬሽናል ድራጎች ዋና መለያዎቻቸው ናቸው ማለት ነው እነዚህ ናቸው ዋና ዋናዎቹ ሀሳቦች ይህን በተመለከተ ያልገባችሁ ማንኛውም ጥያቄ ካለ መጠየቅ እንዳስረሱ እኔ በጣም አመሰግናለሁ ከኔ ጋራ ስለነበራችሁ ደናቆዩ